ከሦስት ወር በኋላ ዝምታቸውን የሰበሩት የማኅበሩ አባላት በሀገረ ተክለ ሃይማኖት ሁመራ የደረሰባቸውን ፈተና እንደሚከተለው በላኩልን ደብዳቤ ገልጸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ለይኩን። በመላው ዓለም የምትገኙ የመድኃኔዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያ አባላት በሙሉ የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። ወለተ ሰማዕት ሄራን ታምራት ነኝ፣ ከአገረ ተክለ ሃይማኖት ሁመራ ከተማ እስር ቤት። ስለ ደህንነቴ ለምትጠይቁ ሁሉ እግዚአብሔር ያክብርልኝ። እኔ ደህና ነኝ። ያለንበት ሁኔታና የተፈጠረውን ሁሉ እንደሚከተለው ጽፍላችኋለሁ። ሰኔ ወር ላይ ንግሥተ ነገሥት እህተ ማርያም ዘኢትዮጵያና የማኅበሩ አባላት እኔን ጨምሮ ቦታውን ለማየትና ግብርናን ለማልማት ስንመጣ ማይካድራ ከተማ ለአምስት ሰዓታት ያክል ታሰርን። መታወቂያ አይተው አጣርተው ለቀውን ነበር። በወቅቱም ለግብርና የሚሆን መሬት ለመኮናተር ስንጠይቅ በፌዴራል በኩል ባሕር ዳር መሥሪያ ቤት መሆኑን ተነግሮን ተመልሰናል። ባሕር ዳር የሚገኙትን የመሬት አስተዳደር ኃላፊ አቶ አወቀ ሲሳይ በስልክ አናግሬ ጨረታው ማለፉንና ከጨረታው የተረፈውን መሬት ጠብቁ ባሉን መሠረት ከሳምንት በኋላ ከጨረታው የተረፈውን መሬት የዞኑ መሬት አስተዳደር እንዲሰጥ ወይም እንዲያከፋፍል መወሰኑን ነግረውኝ ከዞኑ መሬት አስተዳደር ኑር ሁሴንና ከዞኑ ኃላፊ ኮሎኔል ደመቀ መኮንን በስልክ አገናኝተውኝ ማመልከቻውን ማይካድራ በወከሉት ሰው አማካኝነት 500 ሄክታር ሴንትራል የሚባል ቦታ ላይ እንዲሰጠኝ ብጠይቅም 200 ሄክታር ረደም በተባለ ቦታ ላይ ተሰጥቶኛል። ነገር ግን የተሰጠኝ መሬት ቀይ መስመር ስለሆነ አላለማ ነውም። በሌላ በኩል የማኅበሩ አባላት የሆኑት ገዱ አደባይ አካባቢ በተመሩት 300 ሄክታር መሬት ላይ ዘርተናል። ይህን ለማስፈጸም የማኅበሩ ወክሎኝ በተለያየ ጊዜ ከተለያየ የማኅበሩ አባላት ጋር ስመላለስ እኔ ላይ ከፍተኛ የሆነ ትኩረት የነበረ ሲሆን ሴት ሁና ከአዲስ አበባ መጥታ ልታርስ በጣም ብዙ ብር አላት ማለት ነው የሚል ትኩረትና ዐይን ነበረብኝ። ለዚህም ነው ከሀገረ ተክለ ሃይማኖት ሁመራ ለአራተኛ ጊዜ የታሰርኩት። ከታገትንም ከ45 ቀን በኋላ ከሀገረ ተክለ ሃይማኖት ሁመራ ከመምጣቴ በፊት ሰጥቸው በነበረው ውክልና በጎንደር ከፍተኛ ፍርድ ቤት አስገብተናል። ምክንያቱም በነበረን ቆይታ ለንግሥተ ነገሥት እህተ ማርያም ዘኢትዮጵያ አቶ በላይ፣ አቶ ካሳሁን፣ አቶ እሸቴ ጥያቄ ቢቀርብም ምንም አይነት ክስ የሚያበቃ ምክንያት አላገኙብንም። በቅድሚያ በዳንሻ ጠቁመው ያስያዙን ኮማንደር ሙላት ሲሆኑ የተለያዩ ከእውነት የራቁ የሐሰት አቤቱታ በተለያየ ባለሥልጣናት መሥሪያ ቤት ቢናገሩም እስከዚህ ሰዓት ድረስ ቀርበው አናግረውንም ጠይቀውንም አያውቁም። የማኅበሩ አባላት ባደረጉት እንቅስቃሴ መሠረት እነዚህ ከእውነት የራቁ ብዙ አቤቱታ የቀረበለት ባለሥልጣናት መሥሪያ ቤቱ በእውነተኛ ሰነድ እውነተኛ ማስረጃ ስላልቀረበለትና ክስ ለመመስረት ብቁ ስላልሆነ እንድንለቀቅ በተደጋጋሚ ቢጠየቅም ሊለቁን ግን ፈቃደኛ አይደሉም። ጠቅላይ አቃቤ ሕግ ግን በተደጋጋሚ ይለቀቁ ብሎ እዚህ ያሉትን ኃላፊ ቢጠይቅም ተሰሚነት አላገኘንም። በዚህ ምክንያት አካሄዱም ሕገወጥ ስለሆነ ክስ ልንመሠረት ተገደናል። በክሱ ሂደት ላይ ፍርድ ቤቱ ለከሰሰው ወገን ለምን ተያዙ ለሚለው ጥያቄ የመሬት ውሉ ሕገወጥ ስለሆነ ነው ብሎ አስረድተውናል። ነገር ግን ሕጋዊ የመሬት ውል እንደያዝን የሚያረጋግጡ በቂ የሰነድ ማስረጃ ያቀረብን ሲሆን በአካል ታስረን ቀርበን እንድናስረዳ
ፍርድ ቤቱ ከሶስት ጊዜ በላይ ቀጠሮና ትዕዛዝ ቢሰጥም የፍርድ ቤቱን ትዕዛዝ ተቀብሎ እኛን ፍርድ ቤት ለማቅረብ ፈቃደኛ አልሆኑም። ታስረን ሳይሆን ታግተን ያለነው። ለዚህም ሙሉሁኛ የምናገርበት ዋነኛ ምክንያትም ይህ ነው። ፖሊስ ጣቢያ ላይ የሆነው መለዮ ለብሰው ሕግ አስከባሪ ነኝ የሚሉ የፍርድ ቤት ትዕዛዝ የማያከብሩ የማይቀበሉ ሕገወጥ አካላት ናቸው ያፈኑን። ለዚህ ነው በተለያየ መንገድ ገንዘብ ሰጥተን እንድንለቀቅ የሚጠይቁን። ምን ጊዜም በምንም ሁኔታ ላይ ብንሆንም አቋማችን የማይቀየር ነው። እስካሁን ታፍነን ቆይተናል። የሀገረ ተክለ ሃይማኖት ሁመራ የግብርና እርሻ መሬት ትልቅ የሀገር ሀብት ቢሆንም እንደ ቀድሞው ሥርዓት በጎሳ ተወስኖ እንደ ነበር አሁንም እነሱ የሚፈልጉት ለወልቃይትና ለአስመራ ባለ ሀብት ተወስኖ እንዳለ አይተናል። ከዚህ ጎሳ በቀር ማልማት እንደማይፈቀድ ያወቅኩት ከታፈንን በኋላ ነው። በዚህም ምክንያት ማለት ነው። ለዚሁ ደግሞ የሀገረ ተክለ ሃይማኖት ሁመራ መሬት ጾሙን ማደሩ በጣም ሀገራዊ ውድቀት ነው። ጉዳዩን የያዘው መርማሪ ኢንስፔክተር ጥጋቡና ኢንስፔክተር ብርሃኑ ንግሥተ ነገሥት እህተ ማርያምን እና እኔን ቢሮ ጠርተው ከፖሊስ የሚጠበቀውን ምርመራ እንዳጠናቀቁ እና ምንም አይነት ጥፋት እንዳላገኙብን የመሬት ውል ሕጋዊ እንደሆነ አረጋግጠዋል። በተከሰስንበት ፍርድ ቤት ትዕዛዝ መሠረት ሊያቀርቡን እንደነበረ ነገር ግን ኮማንድ ፖስቱ አመራር ፍርድ ቤት ለእኛ ካልጻፈ አንለቃችሁም፣ ፍርድ ቤትም አናቀርብም ብሎ መከልከሉን አውቀናል። ፍርድ ቤቱን የኮማንድ ፖስት አመራር የፍትህ ሂደት ውስጥ ጣልቃ መግባት እንደማይችል ገልጿል። የፍርድ ቤት ትዕዛዝ ተጥሶ እስካሁን ሰዓት መፍትሄ ሳናገኝ ታግተን ለመቆየት ኃላፊነት የሚወስዱት የኮማንድ ፖስት አመራር አባላት ኮሎኔል ደመቀ፣ ኮማንደር ሙላትና አቶ በላይ ወዘተ እንደሆኑ ይታወቅልኝ። ወደዚህ ከተማ የሚመጡ ባለሀብት ከፍተኛ ጥንቃቄ ማድረግ እንዳለበት እያሳሰብኩኝ እዚህ ቦታ ላይ የተያዘው ሕግን ማስከበር ሀገርን ማገልገል ሳይሆን የግል ጥቅም ማሳደድ መሆኑን በቦታው ላይ ሆኜ እመሰክራለሁ። በቅድሚያ ለጥያቄ እንደሚፈልጉን ተነግሮን በመጣን ጊዜ ጥያቄ ተጠይቀን ሕጋዊ እንደሆንን የሚገልጽ ሰነድ አሳይተን ሕጋዊ መሆኑን ቢያረጋግጡም የጠቆመብን ሰው ስልክ እስኪመልስ ድረስ ፖሊስ ጣቢያ ተቀምጠን እንድንጠብቀው ተነግሮን ነበር። ከጥቂት ቆይታ በኋላ የጠቆመብን ሰው ስልኩ ስለዘጋ ስልኩ እስኪመልስ ድረስ እስር ቤት እንድንገባ ከሆቴል ተይዘን የመጡት የፖሊስ ጣቢያ ኃላፊ የነበሩ መርማሪ ሀብቴ፣ ከዛም በምንም ምክንያት እንደመጣን ፖሊስ ጣቢያው እንዲያጣራ ለአምስት ቀናት ቆይተን በአምስተኛው ቀን ቆይታ በኋላ ጸጉረ ልውጥ ተብለን ተመዝግበናል። የተመዘገብነውም የሰው ዘር በምትባል መርማሪ ፖሊስ ነው። ወለተ ሰማዕት ሄራን ታምራት ነኝ፣ ከሀገረ ተክለ ሃይማኖት ሁመራ። ክቡራትና ክቡራን፣ በቀጣይ ክፍል የተስፋ ሚካኤል ጋሹን የምናስደምጣችሁ ይሆናል። እስከዚያው ድረስ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ዘኢትዮጵያ